ሰላም፣ እንዴት ናችሁ የበላገሩ ማህበርተኞች? አሁን የምንገኝበት በጣም ታላቅ ደብር ነው። ካሲማ ሚካኤል ይባላል። በሸዋ ተጉለት ውስጥ ካሲማ ቀበሌ ነው የሚገኘው። በአባቶች እንደሚነገሩት በ8ኛው ክፍለ ዘመን መነሻውን ከአክሱም ያደረጉ አባቶች እዚህ አካባቢ ብዙ ገዳማትን በውስጡ በዋሻ ውስጥ እንዳስቀመጡ ይነገራል። ይህም ታቦት ከውስጥ ከዋሻ ውስጥ ከቆላ ጅረት ውስጥ ከዋሻ ውስጥ ወጥቶ ነው እዚህ የተሰራው ማለት ነው። እንደምታዩት እንግዲህ እንደዚህ አይነት ዛፍ ትልቅ ዛፎች ካያችሁ እድሜያቸው እድሜ ጠገብ የሆኑ ገዳማት እንደሆኑ መገመት ይቻላል። ጸበሉ በጣም ፈዋሽ ነው። የኩላሊት ችግር ላለባችሁ፣ የመውረድ ችግር ላለባችሁ፣ ለሁሉም በሽታዎች የሚፈውስ ቦታ ነው። እግዚአብሔር መልካም ፈቃዱ ከሆነ መታችሁ እንድትጎበኙት አደራ ማለት እፈልጋለሁ። ካሲማ ሚካኤል ሸዋ ውስጥ ይገኛል ማለት ነው። በዚሁም የመድኃኔዓለም ታቦት አለ። ብዙ ሊታዩና ሊጎበኙ የሚታዩ ቦታዎች አሉ። ዛሬ መድኃኔዓለምን ልናከብር ነው እዚህ የተገኘ ነው ማለት ነው። እንግዶች እንግባ። የሆነ ነገርም ከተገኘ አመታቸው የምትቀብሩ ጊዜ ምንድን ነው እያልክ ያለሁት እዚህ ክርስትና የተነሳሁበት ቦታ ነው እና ሌላ ሀገር እንኳን የሆነ ነገር ተፈጥሮ ብሞት እንኳን ጨርቄንም የሆነች ነገር ካገኛችሁ አመታችሁ እዚህ እንድታሳረፉኝ ብዬ እየተናገርኩ ያለሁት። ክርስትነት በጣም መንፈሱ በጣም የሚገርም ነው። እንደምታዩት የወይራው ጽዱ ብቻ መንፈሱ በጣም ደስ የሚል መንፈስ ነው ያለው። ለማንኛውም አብረን እንቆይ ብሩክ ጊዜ ሰላም ነው።
ውዶች ይህንን አካባቢ መታችሁ ጸበሉን እንድትቀምሱ እንድትባረኩም አደራ ማለት እፈልጋለሁ። በጣም የተባረከ የተቀደሰ ቦታ ነው። በጣም ትልቅ ቦታ ነው። ሸዋ ከደብረ ብርሃን ካሴማ ቀበሌ ብላችሁ ብትጠይቁ ማንም ያሳያችኋል ማለት ነው። በተለይ ለሱባኤ በጾም ጊዜ ይመከራል። ካሴማ ሚካኤል ይባላል። ብሩክ ጊዜ ሁላችሁ ሀገራችንን ሰላም ያድርግልን።